ሰልን ክብራን ተመልካቾቻችን በዛሬው ለት ይዘንላችሁ የቀረብነው አቶ ለንጮለታን ነው። አቶ ለንጮለታ የኦሮሞ ነጻነት ግንባር መስራችን ጻፊ ነበሩ። በአሁኑ ሰዓት ደግሞ የኦሮሞ ዴሞክራሲያዊ ግንባር ኦዴግ ሊቀመንበር ናቸው። ከአቶ ለንጮለታ ጋር በህይወት ታሪካቸውና በአጠቃላይ ጉዳይ ላይ ቆይታ እናደርጋለን። ተከታተሉን። አቶ ለንጮ ጥሪያችንን አክብረው ኢሳት ዋሽንግተን ዲሲ ስቱዲዮ ስለተገኙ በተመልካች እንዲሁም በርማይስም ከልብ አመሰግናለሁ። ስለጋበዛችሁኝ እኔም አመሰግናለሁ። አቶ ለንጮ እንግዲህ ለስራ ጉዳይ ወደዚህ ዋሽንግተን በቀባሉበት ሰዓት ነው ያገኘነው። ከዚህ ቀደም በስካይፕም አውርተን ነበር። የዛን ጊዜ ውስን ነገር ላይ አነሳነውና አጠቃላይ በህይወት ታሪኮም በአጠቃላይ በኢትዮጵያ ጉዳይ ላይ እንድንነጋገር ድጋሜ እድሉን ስለሰጡን ያመሰግነን። እስቲ ወደ ኋላ ተመለሰን ከህይወት ታሪኮን ጀምር። ትምህርት ሂደቱን የስራ ዓለሙን እንዲያደርግን ሄድ ይሄን ያህል ምን የሚወራ የህይወት ታሪክ የለኝም። የተወለድኩት ምዕራብ ኢትዮጵያ ደምቢዶሎ የምትባል ከተማ አካባቢ በዛ አንደኛ ደረጃ ትምህርት ቤቴን ያጠናቀቅኩ፣ ሁለተኛ ደረጃ ደግሞ ከአዳማ ውጪ የነበረ አንድ ትምህርት ቤት የሚስዮኖች ነው እዛ አጠናቀቅኩ። መጀመሪያ ዲግሪን ያገኘሁት አሜሪካን ሀገር ነው። በፈረንጅ አቆጣጠር በ70 ወደ ሀገር የተመለስኩ። ከዚያ በኋላ ወደ ትግል ገባን ቀስ በቀስ። የዲግሪውን አሜሪካ ሀገር ነው ወሰዱት። ከዛ ወደ ኢትዮጵያ ተመለሱ ነው ያልኩት? አዎ። ዩኒቨርሲቲ ኦፍ ሮቸስተር የሚባል አፕስቴት ኒውዮርክ ለአራት አመት ነበርኩ። በኬሚካል ኢንጂነሪንግ የመጀመሪያ ዲግሪ ሰርቼ ወደ ሀገሬ ተመለስኩ። እናማን ነበርኩ ከርሶ ጋር እዚህ አሜሪካ ዩኒቨርሲቲ ውስጥ። ሌላ ኢትዮጵያ ነበር? አንድ ሌላ ኢትዮጵያዊ ነበር፣ ሰለሞን ጊዳዳ ይባላል። ከኔ ቀደም ብሎ የሄደ በሌላ በአጋጣሚ ሁኔታ ነው። የዶክተር ነጋሶ ወንድም ናቸው? አዎ። አምባሳደር የነበሩት? አምባሳደር የነበረ ያው ከአንድ መንደር የመጣን ሰው ነው እሱ። ከዛ ወደ ኢትዮጵያ ተመለሱና ወደ ስራ ለማል ገቡ? መጀመሪያ የተቀጠርኩት ስኳር ፋብሪካው ወንጂ ሸዋ መተሃራ ላንድ አመት ተኩል እንደዚህ አገልግዬ ከዛ ወደ አዲስ አበባ ዞርኩ። የኢትዮጵያ ደረጃ መዳቢ ድርጅት የሚባል ከጀመሩት አንዱ ነኝ። ለአንድ 3-4 አመት እንዳገለገልኩ አብዮት በፈነዳ ሰሞን የተወረሱት ፋብሪካዎች ቀለም ያመርቱ የነበሩ እዚያ ላይ ለአንድ አመት ተኩል እንደዚህ ሰርቼ ማመለት ግዴታ ሲሆን አመለጥኩ ከአዲስ አበባ። ምን ወቅቱ ፖለቲካ እንቅስቃሴ ውስጥ ነበሩ? አገር አዲስ አበባ ውስጥ ነው። ያው የኦነግ የኦሮሞ ነጻነት ግንባር በሚስጢር የሚካሄደው ስራ ውስጥ ተሳታፊ ነበርኩ። ይሄ አይነት ትግል ይደረስበታል እና ስጋለጥ የግዴታ ሜዳ መሄድ ነበርብኝ። ወደ ሜዳ ሄድኩ። ቀጥታ ኦነግ ነው ወይስ ከዛ በፊት ብዙ የኦነግ ሰዎች ለምሳሌ በኢጫት በኩል አልፈዋል? እርሶ? እኔ ኦነግ ሌላ ድርጅት አባል የሆንኩበት ድርጅት የለም። ይቡ ይሁን ግልጽ ከኦነግ በኩል ብቻ ነው ያለፉት? አዎ። ከዛ በኋላ ወዴት ሄዱ? ሜዳ ለጥቂት ጊዜ ቆይቼ ሀረርጌ፣ ከዛ ጅቡቲ እንደ ስደተኛ ገብቼ ለአንድ አመት ያህል ከኖርኩ በኋላ ሱዳን ሄደን በምዕራብ በኩል ትጥቅ ትግል ለመጀመር ጥረት ጀመርን ከጥቂት ሰዎች ጋር። ያ ዞሮ ዞሮ የምዕራቡ የኦነግ ቅርንጫፍ የውጊያ ቀጠና ተፈጥሮ በዛ ላይ እየሰራን ሳለ ያው መንግስቱ በፈረንጆች 91 ላይ ሲሸነፍ
كان وياني كتيبيلف غار يشغغرو منغست ماقواقوام جديت هنا تساتبنا زي ما قلنا ود جيبوتي وطان يالوت كمراب مراب ايتيوبيا نبراچو جيبوتي هيدكوت يلم كهررغي نو كهررغي نو هررغي نما نبراچو اندو وقتو كرسو غار يونا غامراروچ ያኔ ጃራ ተብሎ በኋላ እስላሚክ ፍራንት መሪ የሆነ ሙሊስ የሚባል እንዲሁም ለጥቂት ጊዜ የእስላሚክ ፍራንት አባል ሆኖ በኋላ ደግሞ ወደ ኦነግ ተመለሰ ባሮቱምሳ ሌሎችም የነበሩ ያኔ ሜዳ ላይ ነበሩ አቶ ባሮ ከዛ ተመለሰው ነው የለም ሱቅ አዲስ አበባ ወጣ ሀረርጌ ገባ እዛው ተሰዋ ሀረርጌ ላይ እንትን ያሉት አዎ ከዛርሶ ከማን ጋር ነው ወደ ጅቡቲ ሄዱት ሶስት ነበርን ጅቡቲ ሄደን ከዛ ወደ ሱዳን ይሄን ነው አንዱ ወንድሜ አባጫላ የሚባል ግለሰብ ነው ሌላ ደግሞ ዛሬ በአሜሪካን ሀገር የሚኖር ተሾመ የሚባል ሶስት ሆነን ጅቡቲ ቆይተን ከዛ ወደ ሱዳን ተላለፈ እንግዲህ በምዕራብ ኢትዮጵያ በኩል እንቅስቃሴ ተደርጎ ነበር እርሶ ለዲፕሎማሲያዊ ስራ ከሌሎች ጋር ሆነው የቴት እንቅስቃሴ ነበር ያኔ በራም ነበሩ ሌላ ቦታስ ሜዳን ገባለን ወጣለን የኔ ቢጤ ሰው አማራራ ካላባል ከና ሻቢያም ጋር ግንኙነት ነበረን ስለዚህ ኤርትራ ሜዳም እንሄዳለን ከና ቲፒኤልኤፍም ጋር ግንኙነት ነበረን ከዚህ በተጨማሪ ከመንግስታት ጋር በአካባቢ ካሉ ከሶማሊ ከሱዳን መንግስት ጋር መካከለኛ ምስራቅ ሲሪያ ያኔ የነሳት ነበር እንዲሁም ሊባኖን ከፍልስጤም ድርጅቶችም ጋር ግንኙነት ነበር ይሄን ሁሉ ማቀናጀት በጣም ከባድ እና ምንም ኤክስፒሪየንስ የለለን ሁኔታ ስር በጣም አስቸጋሪ ነበር። አቶ ለንጩ አሁን እሱ ጋር መጣለን እንደው በስራው ዓለም በነበሩበት ወቅት ወንጂም ሰሩ አውለዋል ከዛ በኋላ ደግሞ አብዮቱ ከመጣ በኋላ አንድ ቀለም ፋብሪካ ውስጥ መስራት ሆኖና ያኔ በስራው ዓለም የሚያስተውሷቸው ሰዎች አሉ አሁን ከርሶ ጋር የነበሩ ወይ በኋላ ትግል ውስጥ የገቡ ወይ ደግሞ አሁን በሌላ ህይወት ውስጥ የሚኖሩ አዎ ማስተውሳቸው የኔ አለቃ የነበረ ያኔ ሚኒስቴር ተስፋይ ድንቃ ተወግ ነበር አብሮ ከኛ ጋር ይሰራ የነበረ ቀለም ፋብሪካ አብርሃም ያየህ እና ሌሎችን አዲስ አበባ ዩኒቨርሲቲ ስላልተማርኩ አብዛኛውን የኢትዮጵያ ኤሊት አላቃቸው መስራለም ማልኩኝ ኦኬ ስራለም ስራለም በጣም የተወሰነ ነበር ያ ሶስት ቀለም ፋብሪካ እናስተዳድር ነበር ትንሽ ቢሮ ነው ያለው ብዙ ሰዎች ማስተዋወሳቸው የሉ ደሞ ዘመኑን ቆይቷል ከዛ በኋላ የትግሉ ጊዜ አመሮ ይናጋል ኦኬ እንግዲህ አሁን ከዛ በውጭ ዓለም ከመንግስታትም ጋር ከሻቢያም ከወያኔም ጋር ግንኙነት ያደረጋችሁ ትግሉን መከታተላችሁ ነው የገለጹትና ኦሮሞ ማህበረሰብ ሰፊ ነው በኢትዮጵያ ውስጥ የጂኦግራፊ አቀማመጡም የህዝብ ቁጥሩም ሲታይ ሰፊ ነውና ገና አጋጣሚ ሆኖ ይሁን ምናልባት በኦነግ ድክመት ይሁን እንግዲህ እርሶናችሁና አጠቃላይ እናንተናችሁ መተነተኑስ ህወሓት እና ሻቢያ ወደ ስልጣን ሲመጡ ኦነግ ግን የተወሰነ በበላይነት መምጣት አልቻለም ነበር ወይ ደግሞ ማሸነፍ አልቻለም የተወሰነ አካባቢ ነበር የሚቆጣጠረውና ለምን እንዳልተሳካላችሁ ለምን ያን እንትን ሳይሆን ቀረ ብዙ ምክንያቶች ሊኖሩት ይችላሉ አንደኛው የኛው ድክመት ሊሆን ይችላል እንደ ግለሰብም እንደ ቡድንም ነገር ግን ፊታችን የነበረ ቻሌንጅ ነሻቢያ ወያኔ ያልነበራቸው ነበር በምስራቅ የጀመርነው ትጥቅ ትግል በደርግ ላይ ብቻ ሳይሆን በሶማሌዎችም ከሶማሌዎችም ጋር ግጭት ነበር ማለት ሀረርጌን ባሌን ስዳሞን በሙሉ ጠቅለው የሶማሌ አካል ለማድረግ ቅድ ስለነበራቸው
ከኛ ትግል ጋር ግጭት ነበራቸው የሶማሌ ከሞግዲሾ የሚሰማሩ የታጠቁ ኃይሎች እና በድርግ እጅ ከተሰዋ የኦነግ አመራር አካል አብዛኛው የሞቱት በሶማሌዎች እጅ ነው። ሶማሌ መንግስት ነው ወይስ ሶማሌ ዝም ብሎ ታጣቂዎች ናቸው? ሲያድ በሪ መንግስት የሚያቀናጀው ነበር። ምንም ትርጣሬ የለንም። ግን በመንግስት ደረጃ አይደለም። ግን ይደግፋል። ደረጃ አይደለም። ይሄ ሰርጎ ገብ ይባል የነበረ ያን ጊዜ ታጥቆ እየገባ ኢትዮጵያን አጥቅቶ የሚወጣ ወደ መጨረሻ ያተኮሩት በእኛ ላይ ነበር። እና ግን መንግስትን ማዳከም ለማዳከም ነው እናንተ መሰሩት እና እንዴት እናንተ ማጥቃት አስፈልገ በዚህ አድባሪው? እኛ ብቻ ሳንሆን ሌሎችም ትግሉ ጸረ ደርግ ትግል ውስጥ የነበሩ ለሶማሌ መንግስት ያዙት እቅድ እንደማያዋጣ መክረው ነው ያቃታቸው። ኡስማን ሳላሳብ ለሲያድ ራሱ ቀርበው ሐሳብ ሁሉ ሰጥተው ይሄ ያዋጣም ብለውት ያቃታቸው እና ረመዳን መሐመድ ኑር ሁሉ በእኛ ፈንታ ገብተው የሲያድ መንግስት በተለያየ ደረጃ አነጋግረው ያቃታቸው ነው። እና ዞሮ ዞሮ ሶማሊያንም እንድትወድም ያደረገ ያ ስህተት ነው። ከመተባበር ከነበረባቸው ኃይል ጋር ሲጋጩ የነሱም ያቀዱት ሐሳብ ከሸፈ የኛንም ወደ ኋላ እንዲጓተት አደረጉ። ይሄ አንድ በምስራቅ ያጋጠመን ችግር ነው። በምዕራብም ተመሳሳይ ሁኔታ ገጠመን። የምዕራቡ ሜዳ ጀምረን አመት ሁለት አመት ሳይሞላ ኤስቢኤል የሚባል የሳውዝ ሱዳን የደቡብ ሱዳን ኃይል በደርግ የተሰማራው በእኛ ላይ ነበር። የነጀንጋራንክ የገራን ለስድስት አመት ነው ከነሱ ጋር ተዋጋን። ስለዚህ በህነበት ወይ ከፊት ደርግ ከኋላ ደሞ ሌላ ኃይል መዋጋት ግዴታ ሆነ። በዚህ ብዙ እድል አመለጠን። የውጪ ሁኔታውን ቶሎ እንዳናድግ ካደረጉት ውስጥ እነዚህ ናቸው ለማለት ነው። የውስጥም ሊኖር ይችላል። ይሄ ለታሪክ እንተዋለን። ግን ሰፊ ህዝብ ትልቅ መልካ ምድር ያለብ ላይ ሰፈረ ህዝብ ከመሆኑ አንፃር ኢትዮጵያ ውስጥ ደግሞ ዋናው ምሰሶ የሚባል ነው። ከአቀማመጡም ከህዝብ ቁጥርም ከእንደዚህ አንፃርና መገንጠል የሚለው ነገር ራሱ ሐሳቡ ኦነግ ወደፊት እንዳይራመድ ወይ ደግሞ በተባለው ፍጥነት እንዳይመጣ እንቅፋት ነው ብለው በትንተናም ደረጃ የሚናገሩ ሰዎች አሉ፣ የሚጽፉም አሉ። በዚህ ረገድ ያለው ነገር እናንተ ልትመረከቱ አልቻላችሁ? ያ አይመስለኝም። ሁሉም በጊዜው ትክክል ሊሆን ይችላል። ያን ጊዜ ከኢትዮጵያ ተገንጥለን አዲስ አገር መመስረት አለብን ማለታችን እኔ ትክክል አልነበረም አልልም። ያን ጊዜ በነበረ ሁኔታ አስፈላጊ ነበር። ለምን የኦሮሞ መኖሩ ራሱ ለባዕድ ብቻ ሳይሆን ለኦሮሞ ራሱ ብዥታ ስለተፈጠረበት ኢትዮጵያ እና ኢትዮጵያዊነት በኦሮሚያ እና በኦሮሞነት ላይ ትልቅ ጥላው ስለነበረ ከዚያ ነፃ ማውጣት ከዛ ወጥቶ ራሱን ችሎ እንዲቆም ለማድረግ አስፈላጊ ነበር። ግን ያ ኦነግ ያን በማድረጉ ትክክል ነበር። እዛ ላይ ጸንቶ መቆየቱ ሁለተኛ ምስቴ ስተቱ እዛ ላይ ነው ብዬ ነው ማምነው። ከሁኔታዎች ጋር መለወጥ ነበረበት። አዎ ያ እስከ 91 92 አስፈላጊ ነበር። ከ92 በኋላ ግን መቀየር ነበረበት። እኔ የደረስኩበት ድምዳሜ እና ውሳኔ ካሁን ወዲያ በኢትዮጵያ ውስጥ ኦሮሚያ ከታወቀ ኦሮሞነት አስፈላጊውን እውቅና ካገኘ
مفتهون ماغنيت ما نچلبت مكنيات يلم يميل لاي درسكو يهن غدي باونا غوست بزو تغل ما كاهدن نو يتيقو ك 20 عامت بلاي بمجرشا سياقتن ليلى درجيت اقواقوا تغل لاي بنبراچو بسات بشابيان بكل غفيت نبرباچو مگنتلو نغر منالبات يونا غريديو لا سيناغرو يسمو مسلينا شابيا مگنتلونا يدغفم نبر يميل نغرو يتناغرو مسلين كشابياوچ غار يپوليتيكا وييت اتتكايد የቴክኒካል ጥቁይት ነው ምን ያህል ሰራዊት ለማሰልጠን ትፈልጋለ ምን ያህል ትጥቅ ትፈልጋለ ይሄን ነው የሚያበዙት ግን የብሄር ትግል በኢትዮጵያ ውስጥ መኖሩን መጠናከሩ ነው እንደማይፈልጉ ግልጽ ነው አንዲት ኢትዮጵያ እንድትኖር እንደሚፈልጉ ያ ግልጽ ነው እነ ወያኔም ሲጀምሩ የመገንጠል አጀንዳ ይዘው ነበር የተነሱት ያን እንዲቀይሩ የመከሯቸው የሻቢያ መሪዎች ናቸው። ያ ሁለት አገር ነው ያለው እዛ ኢትዮጵያና ኤርትራ። ከዛ ውጭ ኢትዮጵያ አስፈልግ ደዛንት እና ይሄ የራስን እድል በራስ መወሰን ትርጓሜ ያን ጊዜ በጣም ውስን ነበር። ይሄ በኮሎኒዜሽን ዲኮሎኒዜሽን ጊዜ ያደግነ ሰዎች ነንኛ በዚያን ጊዜ ራስን እድል በራስ መወሰን አስተሳሰብ መጨረሻው ግቡ ነፃ ሀገር ማቋቋም ነው ከዚያን ጊዜ የራስን እድል በራስ መወሰን አሳቡ ከአውሮፓ ወጥቶ ነበር በአፍሪካ እና ሌሎች በፈረንጅ ኮሎኒ ስር የነበሩትን ህዝብ ብቻ የሚመለከት ተደርጎ ነበር የተወሰደው መፍትሄውም ያው ነፃ ሀገር ማቋቋም የሚባል ነበር በኋላ ከ90ዎቹ ላይ ይሄ ሰፋ ያለ ትንታኔ አስፈላጊ መሆኑን ታወቀ ያንን ማጥናት አስፈላጊ ነበር ያ ተጠንቶ በዚያ ላይ ተመስርቶ ምን ፍቺ ነው አሁን መያዝ ያለበት የራስን እድል በራስ መወሰን ምን አይነት ትርጓሜ እንዲኖረው ነው የሚያስፈልገው ዛሬ ባለንበት ዘመን የሚለው ጥናት ብዙ ጊዜ ፈጀውበት ነው ሌላ ተጨማሪ የዲኮሎኒዜሽን ኮሎኒ የፈረንጅ ኮሎኒ ማፍራስ ያገሮች ነጻነታቸው ማግኘታቸው የህዝቦችን መብት ሳከብር ቀረ ብዙ የአፍሪካ ሀገሮች ነጻነት አላቸው ህዝቡ ግን ፍሪደም የለውም ያ እንዳይገጥመን ያስፈልጋል የሚል ከፍተኛ ፍራቻ አደረብኝ ወደ 90ዎቹ አሁን እንግዲህ መብሰልም ጀምረናል ወጣት እንደነበርነ ጊዜ በጣም በቀላሉ ነገሮችን ማየት እየቀረ መጥቷል ከዛ በመነሳት ለረጂም ጊዜ ኦሮሞ ነጻነት ግንባር ይሄን ኦሮሚያ የሚባል ሪፑብሊክ ማቋቋም ላይ ብቻ ተወስኖ ከመኖር ኢትዮጵያ አቀፍ የሆነ መፍትሄ መፈለጉ አስፈላጊ ነው የሚል ሐሳብ ላይ ደረስኩ እኔ ራሴ ከሌሎችም ጋር በመተባበር ሌላ ድርጅት አቋቋም በጣም ነው መሰግነው አቶ ለንጮ እንግዲህ ወደ ትግሉን በኦነግስት ያደረኩትን ነገር እየዘረዘሩ ነበርና ከአከባቢ መንግስታት ከሻቢያም ኮያኔም ጋር በትግል አብራችሁን ተንትሉ ነበር ከዛ በኋላ ወደ አዲስ አበባ የሚደረግ ጉዞ ነበርና ትግሉ ወደ መጨረሻ ሲቃረብ ድርድሮች ይካሄዱ ነበር ከደርግ መንግስት ጋር ሻቢያና ወያኔ ያደርግ ነበር ከእናንተም ጋር ነበር ድርድር ደርግ አንድ ጊዜ ደብዳቤ ጽፎልን ነበር ለመደራደር ዝግጁ መሆናችንን ይሄ ወደ መውደቁ መቃረቢያ አንድ እንዴት እንደመጣች ማና ደብዳቤ ደርሳ ነበር ጊዜም አልነበረን ከነሱም
የምናነጋግራቸው ሰዎች የተመደቡ አልመሰለኝም። ከዚህ በስተቀር እኛና ደርግ መካከል ምንም ግንኙነት አልነበረ። ምናልባት መጨረሻ ሲሉኝ አቶ ተስፋዬ ዲንቃ ጠቅላይ ሚኒስትር ከሆኑ በኋላ ነው ወይስ ከዛ በፊት ይሆን? ያውን እነ ተስፋዬ ይመስለኛል በደንብ አላስተውስም። እንግዲህ ከአቶ ተስፋዬ ጋር በስራ ቦታ ብለን ነበር ነው ብለዋል። እና ዩኒቨርሲቲም ሆኜ እንተዋወቅ ነበር ከአቶ ተስፋዬ ጋር። በጣም ብልህ ሰው። ከዛ በኋላ ትግል ላይ ያሉ ወይ በድርድር በእንደዚህ ብለም የተገናኙበት አጋጣሚ የለም? አልነበረም። ያኔ መንግስት ኦፊሻል ቀርቶ ግለሰብ ኦሮሞ እንኳን ከባድ ነው በጣም። ከዛ በኋላ ደርግ ጸደብዳቤ ጻፈላችሁ በጅምር እንደቀረ ነው የተመሰለ። አሁን ምንም የትም አልሄደም። ከሻቢያና ደርግ ረዘም ላለ ጊዜ እየተመላለሱ ሲደረደሩ ነበር። ወያኔ በ80ዎቹ 88 እንደዚህ አካባቢ ሮማ ላይ ድርድር ጀምረው ነበር። በዚያን ጊዜ ግን ሁኔታው አልቆለታል፣ ለደርግ አልቆለታል። ደርግ አልገባውም ይሆናል እንጂ ካለቀለ በኋላ ነው። እነዚህ ሻቢያም ሆነ ወያኔ የመስጠትና የመቀበል አይነት ድርድር ምን ጊዜም አልፈለጉ። የነሱን ስልጣን መያዝ እንዲያመች ለዛ ጊዜ ለመግዛት ደርግን ሁኔታ ለመረዳት ያካሄዱት ይመስለኛል። ያ የተካሄደው አልቆ ነበር። አልቋል። አፋቤት በ88 መሰለኝ አፋቤት ከደርግ ሰራዊት ከአፋቤት ከተባረረ በኋላ አልቆለታል ደርግ። በዚያ ላይ ደግሞ ያ የታሰበው መፈንቅለ መንግስት የኢትዮጵያ ሰራዊት የአጥንቱን ጀርባ ነው የሰበረው። የኢትዮጵያን ሰራዊት ያሸነፈው መንግስቱ ነው። ሻቢያ ወያኔ ገፉት። ሊወድቅ ያለ ነገር ነው ገፍተው የጣሉት እንጂ የተጎዳው ከውስጥ ነው። የ81 መፈንቅለ መንግስት ጎርቶታል ነው የሚሉት? በጣም መፈንቅለ መንግስቱ መካሄዱ መክሸፉ፣ በዚያ ላይ ደግሞ በጣም ርህራሄ የሌለው እርምጃ በመንግስቱ በመወሰዱ እነኛ ሰዎች መረሻ ናቸው። አሉ የሚባሉ የኢትዮጵያ ሰራዊት መሪዎች እኮ በዛ ጊዜ ነው ያለቁት። ጥያቄ የለውም እሱ እንዳሉት ነው። ደርግ ጥቂት ጀነራሎች ነው ያለው፣ ግን አሉ የሚባሉ ጀነራሎች ናቸው ደግሞ በዛ ሂደት ያለቁት። ደግሞ ይሄ ቀላል የዛሬ አይነት ጀነራል አይደለም። ይሄ በልዩ ልዩ ሀገሮች ስታፍ ኮሌጅ የተማረ የሰለጠነ ብዙ ኤክስፒሪየንስ ያካበተ የኦፊሰር ኮር ነበር። ትልቅ እንትን ነው የኢትዮጵያ ያጣችው። እንግዲህ ከዛ በኋላ መጨረሻው እናንተም የተሳተፋችሁበት ድርድር የለንደን ኮንፈረንስ ነው። ለንደን ላይ ድርድር የተካሄደ ይመስላል። ግን መጀመሪያ እንደ አቶ ሌንጮ ጥሪው እንዴት መጣ ለኦነግ? እኛ የአሜሪካን ኤምባሲ ካርቱም ያለው ጠርቶ እናንተም ተጋብዛችኋል ተባልን። በዚህ ምክንያት ነው ለንደን ይሄን ነው። እርከርሶ ጋር ማን ሄደ ኦነግ ነው እኮ? እኔ፣ ዲማ፣ ጣሃ፣ ዶክተር ታደሰ ነበር። ወጪው ማን ሸፈነ? ወጪው ማን ሸፈነ? ራሳችን። በራሳችሁ ወጪ ነው? አዎ። ኦኬ። ለንደን ስደርሱ ይሆናል ሁኔታ ምን ነበር? እንግዲህ አጠቃላይ ሂደቱ ለንደን ስብሰባ ይካሄድበታል ተባለ ቦታ ለእኛ አንድ ክፍል ተሰጠ። በኋላ እንደሰማሁት ለወያኔዎችም አንድ፣ ለሻቢያ ቡድንም አንድ፣ እነ ተስፋዬ ደግሞ ሌላ ለደርግ ወኪሎች። አሁን እንደሰማሁት አንድ ጠረጴዛ ክብ የተቀመጥንበት ጊዜ አልነበረም። ስለዚህ ኮንፈረንስ የሚባል ዝም ብለው ነው የሚያወሩት እንጂ አልነበረም። በየግል ነው የተናገሩት?
በየግል ነው ያናገሩ ሄርማን ኮሄን አብዛኛውን ጊዜ ያሳልፍ የነበረው ከነ አቶ ተስፋዬ ጋር ከነ አቶ መለስ ጋር ከኢሳያስ አፈወርቂ ጋር የዞር ሲያወያይ ሲያነጋግራቸው ነበር ይባላል። አልፎ አልፎ በእኛም በኩል ያልፋል። ሁኔታችን እንጠይቃ እንዴት ነው ምንድነው የምትፈልጉት ይላል እንጂ እኛ ፐሪፈራል ነበርን ሪሊ ማርጂናል ነበርን የኛ ሁኔታ። ግን ምን አይነት እንት ነው አንድ ክፍል ሲ ሆቴልስ ነው እንዴት ነበር ክፍሎቹ? የለም የመንግስት የእንግሊዝ መንግስት ህንጻ አይነት ነገር ነው ማስተውሰ ሆቴል አልነበረ። ምን መኝታ ክፍሎችም አሉት ማለት ነው? አይደለም እንደ ቢሮ መሳይ ነው። እዛ ቱሉና አንድ ቀን ነው ያቆየው ይሄ ነገር? የለም ለሁለት ቀን ነው ተካሄደው። የመጀመሪያው ቀን ዝም ብለው እንደዚሁ ሲያወያዩን ውለው ማታውኑ የሻቢያ ሰራዊት አዲስ አበባ ገባ። ወያኔ የሻቢያም ነበር አንድ ዲቪዥን ነበር የሻቢያ ቀድሞ የገባ የሻቢያ ሰራዊት ይመስለኛል ትግክል እርግጥ ማስተውሰው ከሆነ በወያኔም ገባ። እንዲገባም ሄርማን ኮሄን ጠየቅኩ ብሎ መግለጫ ሰጠ። በበነጋታው ተመልሰን ስንመጣ መለስ የግድ የአገር መሪ ሆኖ ነው ያደረው። አዲስ አበባን ከተቆጣጠሩ ሁኔታው እሱ ከተቃዋሚ ቡድን እንደ አገርን የተቆጣጠረ እሱ እንደሆነ ተደርጎ ከፍ ያለ ሁኔታ ለሱ ተሰጥቶት እኛ እንደ ተመልካቾች ሆነን ቀርበን በዚያ በኋላ ሁኔታው አለቀ ማለት ነው። አሁን እዚህኛው ሁኔታ ሲፈጠር ሁላችሁም አንድ ላይ ነው የተቀመጣችሁት? ይሄ አንድ ላይ አይደለም መላስ ከፊታችን አንድ አዳራሽ ውስጥ ነው። ግን አንድ አዳራሽ ውስጥ አዳራሽ ውስጥ ማን ማን ነበር እንግዲህ በእናንተ በኩል የዘረዘሯቸው? ያ ሁላችንም ነበር። ከ አቶ መለስ ጋር ስማን ነበር እነስዩም ብርሃኔም ብርሃኔ አልነበረ እነስዩም ሌሎችም ያኔ ኢፒዲኤም አባላት የነበሩ ሰዎችም ነበሩ። በደንብ አላስታውስ ሻቢያ አቶ ኢሳያስ ከሁለት ወይም ሶስት የሻቢያ ባለስልጣናት ጋር ይሄ ሲሆንስ የደርግ መንግስትና አቶ ተስፋዬ ዲንቃ ነበሩ? አላየናቸውም እነሱ ፊት ለፊትም አልቀረብንም። ከአቶ ተስፋዬን አሜሪካን ሀገር የለም አለቃይ በነበረ ጊዜ ካየሁት ወዲህ እስከዛሬም አላየሁት። ግን እዛ ላይ አሁን በ19 ለይበየግል አወራችሁ በኢትዮጵያ አቆጣጠር ግንቦት 19 ነው እንግዲህ በ20 አዲስ አበባን ስለተቆጣጠሩ አቶ መለስ እንደ መሪ ነው የታዩት። እዛኛው ውይይት ላይ እንግዲህ እና አቶ ተስፋዬ ሂደት ውስጥ ሜሉ ማለት ነው እነሱማ መንግስታቸው ፈረሰ። ስለዚህ ሂደቱ አከራሰ ስለተቆጠረ ምን እንዳደረጓቸው እንዴት አይነት ግንኙነት ነበራቸው ከዛ ከሌሊቱ በኋላ አላቅም። ግን እነሱ መግለጫ ሰጥተው ነበር አይደል እነ አቶ ተስፋዬ አልፈቀርንም የሚል አዲስ አበባ እንዲገቡ እኛ ፍቃድ አልሰጠንም የሚል ነገር መሰለኝ። ያማ ግዴታው ነው። ግን አሜሪካኖቹ በግልጽ ነው ሄርማን ኮሄን የተናገረው ወያኔ ሰራዊት እንዲገባ የኛ ፍላጎት ነው ብሎ ነው የተናገረው። ያ ለንደን በኋላ ረጋ ብዬ ሳስብ ያ ለንደን ላይ የተዘጋጀው ርክክቡን ስሙዝን ለማድረግ ነው ከደርግ አገዛዝ ወደ ወያኔ ለማስተላለፍ ያ በተቀናጀ ሁኔታ እንዲደረግ የታሰበ ነገር ነው እንጂ ድርድር እንዲካሄድበት ነበረ ብዬ አላስብም። ያኔ ይጠቀሙበት የነበረው ሶፍት ላንዲንግ ነበር። አይሮፕላን ሲያርፍ በትክክል ማረፉ ሳይሆን ግን እንደምንም ሳይጋጭ ሳይቃጠል እንዲያርፍ ሶፍት ላንዲንግ ነበር የሚሉት። በቃ ሂደቶች በሰላማዊ መንገድ እንዲሸጋገሩ ነው። ምንም ብዙም አደጋ ባይለበት ሁኔታ ማለት ነው። እንግዲህ ያ ሂደት ውስጥ መጨረሻ በምን ተለያያችሁ? ያን ቀን
بزي هو قال لك ماتا هذا بيرو لندن سوستاتشن من نبرنا ساياس مالس نايني بزالي نبر أتو ساياس إريتريا عندن الجناين الناس لا ماشي هنيت عندن وياي بلو أصابك الربع سابون ولتاتشن متقبل بزيانة تلاقينا ونمود بيروتشن كرتون تملسك ناتو ساياسم قد إريتريا أسمارا قبا this time أسمارا ناس عوتا تبقتشو إنما لس أدي سباهدو كذا ككارتون ماشين ورسولو يتوبة قبوت مجمع رايهد كوت إريتريا نبر ككارتون لا تلاقي سب سبا هي شيء غرون هني تا من وعيبت سب سبا يهول يسوس تدريج توجس هلت منجست عنده تدريجت مالتنا يادي سبا يتقوى قام منجست ماري مل زيناوي أسمارة تقوى قام منجست ماري أتوسايا سفوركي نايني عند أهونم مبتي ميفلق بودن ماري هنن تغنانين سنعفه لاي قربنو لا لتغراي تغراي بوردر قربنو بتا بهليكوبتر نبر يمطاو ملس كاديس ابا كنا بنسمر على هنن سلطان يزوال يا تو اسياس غساني نبر اي نو تنش جلس غراس لغباي نو بفيت سلطان لاي بايوطو انتن يهون يشال اشي سنعفه مجمد لندن لا يتنقرن أسمرا نقناني نبر أسمرا سدرس سنافه هيد تبالكو سنافه هيدكو بزو تياكيات تيكن بزو انتماعن ساتات چلو بزي ملكنو سنافه يتنقناني نو لما اللاسمي ما تشال مالاتي هنا القربنو لبوردر بهليكوبتر مالتا تواعيين شغير چارترو رقيق إذا نبرة تزقاجه يعني إذا نقدي بيجي بأقطع تاشن تملسن نبدا جولاي بفرنجنا ماستاوسب جولاي لاي عندنا أسوسا بأسوسا أدركن ديسابا جبان. شارتر ما نركك أوجم جمرة. سوستاشن أسب أفلكناو. ما نشان قرر القرب من دزي ما نشاؤن يا قربكوت إني نبركو ي charterون بس وفاز جاي توت out line يلي ما عندي full scope أباك ورقة لاي out lineون هذا جاي كنا نبر يعني ل تسبب سبوت لسياس نملس كاج كنا جابيو تشاتش ملس بيتشاؤن نبري متى أتوسياسس أتو سياس قار ليلوش شابي أبالا سلطانات نبرو إن علي سعيد إن سبات إفريم نبرو وأنك رسو بيشا نبرو؟ كاني عندي ليلة وأنك مرار أبال نبر ولت نبر يا قربو تسمع ماتشو شارترو لايزاو؟ رقيق نو مي قربو حساب غنه بتلاي يرسو حساب بزات بس عم ببيالو اندزي بزو انبوت نبراو يرسو يميل نغير عله رقيقون اوت لاينون يا قربكوت ني نبر نا بزي لاي تمسرتو تشارترو يصدقو ينيان تساتفو لمساب نو ابزانياو ينينم رقيق يتقبلوت شجر منجستن دن جبا لما ما تشاتنا نبر جن بونت سرا لالي أولوتنا ترت أري نبرن يعني لما تدرات ترو but I'm centralized هنا أمرار نومي قباتشو كاليلا غار سلطان مقارات عيد تاياتشو
በእኩልነት ፓርትነርሺፕ ሆኖ መስራት አይታያቸው በትዛዛቸው ስር እንድትገባ ነው ሁልጊዜ ጫና የሚፈጥሩት እኛ በተለይ ከወያኔ ጋር ረዘም ላለ ጊዜ ነው ተነጋግነው ተደራደርነው እና በመጨረሻ 80ዎቹ በፈረንጅ እነኚህ ሰዎች አዲስ አበባ ስልጣን ሊቆጣጠሩ ነው ሲቆጣጠሩ ከደርግ ያላነሰ ዲክቴተርሺፕ እንደሚሆኑ ምንም ጥርጣሬ አልነበረን ግን የዓለም ሁኔታ በዚያን ጊዜ የሶቪየት ህብረት ፈረሰ የበርሊን ግንብ ፈረሰ ይሄ አዲስ ሁኔታ ድንገት ክፍት ይፈጠናል የሚያመች ሁኔታ ሊፈጠን ይችላል የሚል ተስፋ በዚያ ላይ ነበር ተስፋችንን ያስቀመጥነው ለመጀመሪያ 2-3 አመታት መስሎ ነበር በኋላ ግን ያው ዞሮ ዞሮ የብሔራዊ የሰብአዊ መብት ጥያቄ የዲሞክራቲዜሽን ጥያቄ ወደ ጎን የተተወ ዛሬማ በፍጹም ተረስቶ በዓለም ህብረተሰብ ከአናርኪ እና ከዲክቴተርሺፕ እንድትመርጥ ነው ግዴታ የሆነው ዛሬ ወደ ስልጣን ህወሓት ወይ ማህዲ ወደ ስልጣን ጉዞ በተጀመረበት ሰዓት ኦህዴድ ከመመስረቱ በፊት ከናንተ ጋር አብሮ ለመስራት ፍላጎት አሳይተው ነበር አይደል የጋራ ግንባር የሚባል ነገር በኢትዮጵያ የግራ ድርጅቶች ውስጥ ሁልጊዜ አናታራኪ የሆነ ነገር ይነሳል የጋራ ግንባር ብለው ጠሩ ሁለት አይነት የጋራ ግንባር ነበር የጠሩት አንደኛው ስትራቴጂያዊ የሆነ የጋራ ግንባር ይሄ ዞሮ ዞሮ አንድ ድርጅት ሊሆን የሚችል ለዛ አልነበረም የተጋበዝ ነው ለታክቲካል ጋራ ግንባር ነው ጋበዙን ያ ግልጽ ነው ምን ማለት ነው ዛሬ አብረን የጋራ ጠላታችን እንዋጋለን ያ ካለቀ በኋላ ደግሞ እኛን ሁለታችን ደግሞ እንዋጋለን ነው መልእክቱ ያ አልጣመንም እኛ ስለዚህ ያን በዚያ መልክ ወይ ገና ትግሉ እየተካሄደ ሳለ እኛን ማጥፋት ካልሆነ ቁጥጥራቸው ስር እኛን ለማዋል እቅድ እንደነበራቸው ነው ጥርጣሬያችን መረጃ የለንም ግን የኛ ጥርጣሬ እንደዛ ነበር ይሄ ሲያቅታቸው ተሰማሩ ኦሮሞ ፍለጋ ኦሮሞ ለመመልመል በሱዳን ያሉትን ኦሮሞዎች የዞሩ ካድሬ መድበው አነጋገሩ ሶማሊያ እንደዚሁም ካድር መድበው ኦሮሞን ለመመልመል ሞከሩ ከዚያ ወጥተው ሳውዲ አረቢያ ዩሮፕ አሜሪካ ሰዎቻቸውን አሰማርተው ኦሮሞዎችን ለመመልመል ብዙ ጥረት አደረጉ ይሄ ሁሉ ሲከሽ የተዘጋጀ እስረኛ የነበረ ኃይል ሻቢያም ጋር የነበረ ምርኮኛ እነሱም የማረኩትን ኦሮሞ ሰብስበው ከዚያ ኦህዲድ የሚባል ፈጠሩ ገብሩ አስራ በመጻፉ ላይ አጠመቅናቸው ዲሞክራሲያዊ ኦሮሞ ጠፍቶ ዲሞክራሲያዊ ዲሞክራቲክ የሆነ ኦሮሞ ጠፍቶ ተፈልጎ ስላልተገኘ እነኚህ ሻቢያ መንገድ ያሰራቸው የነበሩት ምርኮኞች ሰብስበን አጠመቅናቸው ብሎ ነው መጻፍ በግልጽ በመጻፉ ያሰፈረው ይሄ ወዲድ ታሪክ እንደዚህ ነው አው ዘመናት መጻፋቸው ላይ በመላው ዓለም የኦሮሞ ምሁር ፍለጋ ብዙ ተንከራተተን ከዶክተር ነጋሶ ውጪ አንድም የኦሮሞ ምሁር ማግኘት አልቻልንም ይላል እዛ መጻፋቸው ለልክ ነውትና አቶ ገብሩ በግልጽ አስቀምጠዋል ኦህዴድ በመርኮኞች የተመሰረተ መሆኑን በግልጽ የተቀመጠ ነገር ነው ከዛ በኋላ ሽግግር መንግስቱ ያው እንደዚህ ጥርጣሬያችሁ ያለም ነው እንግዲህ ሂደት ውስጥ አጋ የገባችሁት ማለት ነው አዎ ድንገት ሁለተኛ
ያኔ ነገርኩ በአለም ታሪክ አዲስ ምዕራፍ መከፈቱ የሶቪየት ህብረት መፍረሱ ይሄ አዲስ ሁኔታ ድንገት በአገር ውስጥም በአለም ደረጃም አመቺ ሁኔታ ሊፈጥር ይችላል አዲስ ነው ይሄ አንድ አስተሳሰብ ነበር ሁለተኛው የኛ ተስፋ ሻቢያዎች ነበሩ ከሻቢያና ወያኔ ገና በትግሉ ዘመን ተጣልተው ነበር እና ለራሳቸውም ጥቅም ብለው ኢትዮጵያን ጠቅለው ለአንድ ኃይል መስጠት ለነሱም አደገኛ ይሆናል ይሄን ይረዱ ይሆናል የሚልም ኤክስፔክቴሽን ነበረን በመጀመሪያዎቹ ዘመናት መለስ እና ወያኔ ኢን ጀነራል የሻቢያዎች የሚፈልጉትም ሁሉ እንዲፈጽሙ ዝም ያሏቸውም ሻቢያ የፈለገውን በሙሉ እንዲያደርግ የፈቀዱት ኦነግን እስኪያዳክሙ ድረስ ነበር። ሻቢያዎችም ቁጭ ብለው ሲያዩ በወያኔ በኩል የምንፈልገው ተሟልተዋል ይሄ ኃይል ለምን ያስፈልጋል የሚል ድምዳሜ ላይ የደረሱ ይመስለናል። እንትን የለንም መረጃ የለንም ግን ወደ መጨረሻ ሻቢያዎች ወያኔ ኢትዮጵያን ጠቅሎ መያዙ ላይ ድሮ የነበራቸውን ስጋት አያሳዩም ነበር። ዞሮ ዞሮ እንግዲህ ያ ትልቅ ስህተት ለኤርትራም ቢሆን ትልቅ ስህተት መሆኑን ታሪክ መስክሯል። ከዛ በኋላ ግን ያው ተስፋ አድርጋቸዋል ሻቢያ ሙሉ ሙሉ ኢትዮጵያን ለነሱ አሳልፎ አይሰጥም ሂደቱ ላይ ራሱን ተጽኖ ያደርጋል እንደገናም ደግሞ ዓለም አቀፍ ሁኔታ ተለውጧል በእነዚህ ሁኔታዎች ተስፋ ሊኖር ይችላል ብላችሁ ሂደቱ ውስጥ ገባችሁ። ሽግግር መንግስቱ ሲመሰረት እናንተም ኢህአዴግም እና ሌሎች ደግሞ ወደ 80 ፓርቲዎች መሰሉኝና ከእናንተ እርስ ኦነግና ኢህአዴግ ያው ለንደን ኮንፈረንስ ላይ ነበራችሁ ሌሎቹ ከየት መጡ? ለንደን ከለንደን ወደ አዲስ አበባ ሲሰማሩ ወያኔ መሪዎች የብሔሮችን መሪዎች ናቸው ከብሔር ከዚህ ብሔር የተገኘ ምሁር ከዚያ ብሔር የተገኘ ምሁር በሚል ይመስለኛል ጠርተው እንዲደራጁ ነገሯቸው። ስንመጣ የወላይታ ነበረ የሀዲያ የከምባታ የሌሎችም እንደዛ ተመስርተው ጠበቁ። አታቁም እናንተ እኛ የደቡብ ህዝቦች ከደቡብ ብሔሮች ድርጅቶች የምናውቀው የስዳማ ሲያን አሁን አቶ ወልደማዴ ዱባለ ይመራ የነበረውን ቤኒሻንጉሎች ኦፍ ኮርስ ከኛ ጋር የነበሩ ስለነበሩ እንታወቃለን። የጋምቤላዎች እንታወቃለን። ሶማሌዎች ኦፍ ኮርስ ደብሊው ኤስ ኤል ኤፍ ነው ጠርተው ያመጡት። ኦኬ ከነሱ ጋር እንታወቃለን። ይሄ አዲስ አበባ እነዚህ የተፈጠሩትን አናቃቸው ግለሰቦች ከዛ ውስጥ ድሮ ወይም አብረን ተማርን ወይም አብረን ሰራን ሰዎች አሉ ግን እንደ ድርጅት አናቃቸው። መሳተፋቸውን እኛ እንደግፍ ነበር። ሁሉም ብሔር በኢትዮጵያ በሚካሄደው ጉዳይ ላይ መሳተፉ ትክክል ነው። መሳተፍ መብቱ ነው። ያ በመደረጉ በጣም ነው ደስ ያለን። እኛ በዚያ መልክ ነው ያ የሽግግር መንግስት ፓርላማ የተዋቀረው። እንግዲህ ያው መመስረንት ሰዎቹ የብሔረሰብ ወኪሎች መኖራቸው ላይ ቅሬታ አይላችሁም ሁሉም ኢትዮጵያዊ መወከል አለበት ብላችኋል። ግን ሰዎቹ እንዴት እንደመጡ እንዴት እንደተደራጁ አታውቁም። ኢህአዴግ ነው ጋባዥ እኛንም ጨምሮ ያስተናገደን ኢህአዴግ ነው። 87 ወንበር ነው እንግዲህ ወንበሩ እንዴት ተደለደለ? ኢህአዴግ ነው የወሰነው። ይሄ ለኦነግ 12 አፋር ሁለት ለብሎ የደለደለው ኢህአዴግ ነው። መመዘኛው ምን ነበር?
የነሱ ብልጫ እንዲኖራቸው ኢህአደግ ብቻ ሳይሆን አንድ የሰራዊት ቡድን ነበራቸው ደማናው የሰራተኛ ነው ተብሎ አደራጅተው ያመጡት ነበራቸው በዚህ መልክ አብላጫው እንዲኖራቸው በምክር ቤቱ ውስጥ በደንብ አስበው ካልኩሌት አድርገው ነው የመጡት ግን አንተ ወንበር አነሰናል አላችሁ ብለን ነበር ግን ምንም ለማድረግ አንችልም ነበር ምክንያቱም እነሱ ከ30 በላይ ወንበር ነው ያነበራቸው ኢህአደግ 32 ኢህአደግ ቀጥታ ኢህአደግ የሆነ ሌሎቹን የነሱ ተባባሪ የነበሩት በየሁኔታው ያባበሏቸው ሲጨምር ከ50 በመቶ በላይ ነበራቸው የሽግግር መንግስቱ ተመሰረተና ያው 12 ወንበር እናንተ ወሰዳችሁ ከዛ በኋላ ጊዜያዊ መንግስት ያው የሽግግር መንግስት ነው የሁለት አመት መንግስት ነውና የካቢኔ ድልድል ነበር እሱስ እንዴት ተሰራ ሱም ለኦነግ አራት ሚኒስትሪያል ፖስት የተወሰነ አምባሳደርስ እንድንሾም ተወሰነ ያው ኢህአደግ ነበር የወሰነው ፕሬዚደንት ሆነ እኮ መለስ ያን ቀን ያን ሌሊት እንደነገርኩ ሰራዊት የነሱ ሰራዊት አዲስ አበባ ከገባ ቀን ጀምሮ የኢትዮጵያ ፕሬዚደንት ነበር ግን አንድ ወር ሲያልፍ አንድ ወሩ ለሽግግር የጊዜያዊ መንግስት ፕሬዚዳንት ነበሩ አዎ ግን ሽግግሩ ላይ ሲሆን ያው በርግጥ በአብዛኛው ኢትዮጵያ ያዙት እነሱ ናቸው ግን ፕሬዚዳንት እነሱ ሲሆኑ ቀጥሎ ያለው ኦነግ ነው እንደው ጠቅላይ ሚኒስትርነቱን እንትን አላላችሁም ያኔ ፕሬዚደንሲ ኤግዚኪቲቭ ፕሬዚደንሲ ነበር እና እኛም ቢሰጠንም አንቀበልም ነበር ምንም ያው የመለስ ውሳኔ ማስፈጸሚያ ነው እንጂ ምንም ስልጣን የለውም አቶ ታምራ ላይኔ ነበር የተሾመው የተወሰነ ነገር ስራ ላይ ማዋል ነው እንጂ ምንም ስልጣን የለውም በኋላ ቀየረው የፕራይም ሚኒስትሩን ለራሱ ሲወስድ የፕሬዚደንቱን ቢሮ ባዶ አደረገው መለስ እነዚህ በጣም ቀደም ብለው በደንብ አስበው ተዘጋጅተው ነው ስልጣን የተቆጣጠሩት የካቢኔው ቦታዎችስ ለእናንተስ የተሰጡት የሰርቪስ ሚኒስትሪስ ነው የንግድ የትምህርት የእርሻ ይሄን የሚመስል ስትራቴጂክ ማስታወቂያ ሰርቪስ ናቸው እነኝ በሙሉ ስትራቴጂክ የሆኑ ሚኒስትሪዎች የሀገር አስተዳደር የዲፌንስ የውጭ ይሄ ኢህአደግ ይቆጣጠረዋል ነው በግልጽ ነው የተነገረን እሱ እናንተ አልጠየቃችሁ ይገባናል የሚል አልጠየቅንም መጠየቁም ዋጋ የለውም ከዛ የበለጠኛ እንኳን ይቸግረን የነበረ ሌላ ጉዳይ ነው ዲሞክራሲ መብቶች መከበር የህግ የበላይነት መኖሩ ይሄ እስከሆነ ድረስ ማንም እሹም ማንም ይሻር ሁኔታዎች ቀስ በቀስ ተስተካከሉ ይሄዳሉ ስለዚህ የህግ በላይነትና መሳሰሉት የዲሞክራሲ መብቶች እንዲሰፍኑ ነበር የኛ ትኩረት እንጂ ሹመት አልነበረ ሂደቱ እንዴት ነበር ከዛ በኋላ ያው ካቢኔ ድልድሉ አራት ወንበር አራት የካቢኔ ቦታ ያዛችሁ 12 የምክር ቤት ወንበር አለ የሽግግር መንግስቱ ቀጠለና እንዴት ነበር ሂደቱ በእናንተ በኩል የተጠበቃችሁት ነገር ነበር መጀመሪያ የምክር ቤቱ ማሳለፍ የነበረባቸውን አዋጆች ማዘጋጀት ላይ ነው ያተኮር ነው አንደኛ የመካለሉ የብሔር አቀማመጥ መካለሉ ለኛ በጣም ወሳኝ ነበር ከዚያ ቀጥሎ የምርጫ ህግ እና ይሄ ነበር የኛ ትኩረት በአብዛኛው ከዚህ በተረፈ በየቀኑ በእኛ ሰራዊትና በኢህአደግ ሰራዊት መካከል ግጭት ይፈጠር ስለነበረ በዛም ተጠምደን ነበር ቀን ምክር ቤት ስንጨቃጨቅ እንውላለን ሌሊት የሰራዊቱን ሁኔታ ስንከታተል እናድራለን
በጣም አስቸጋሪ ጊዜ ነበር። ካምፓል ነበር እንደናንተ ሰራዊት? ካምፓል ነበር እንደናንተ? መጨረሻ ላይ ነው ካምፕ የገባ። አሃ ያን ያልገባ። እንዲህ ቀደም ብሎ በምዕራብ ይሄ ደምቢዶሎ አካባቢ እስከ ግዳሚ በጊ ተቆጣጥሮ ነበር እና እኛ ነበር የምናስተዳደረው ይሄን አካባቢ። ባህረርጌ ከዋናው መንገድ በስተቀር ገጠሩ በብዛት የነበረው በእኛ ሰራዊት እጅ ነበር እና የኛ ሰራዊትና የነሱ ይጋጭ ነበር አብዛኛውን ጊዜ በነሱ በሚሰነዘር ጥቃት ምክንያት እና ወጥረው ነው ያዙ። አንድ አፍታ ሰላም እንዲኖረን አልፈለጉም። በጣም ቢዚ አድርገው ነው ያዙ። ይሄ ሲሆን ግን ይሄ ነገር ለምን እንዲቆም ወይ ደግሞ ሂደቶች በሰላም እንዲያልፉ አትነጋገሩም ከናቱ መልስ ጋር? ከነሱ ጋር ዳይሬክትሊ እንነጋገራለን የትም አይደርስም። ከዚህ አልፎ እነሱም ኢንትረስት ይኖራቸዋል በማለት ሁለቴ ሶስቴ አስመራ ሂጄ ከናቱ ኢሳያስም ጋር ይሄ ሁኔታ አሳሳቢ መሆኑን የተመካከርኩበትና መፍትሄ አብረን እንድንፈልግ ተደረገበት ጊዜ ነበር። በእኛና በወያኔ በኢሃደግ መካከል ሁለቴ ሶስቴ ስምምነቶች ይፈረማሉ። ስምምነቶቹ ግን ስራ ላይ አይውሉም። ጊዜ መግያ ብቻ የኦነግም ለማጥፋት ውሳኔ ነበራቸው እነሱ እና ምክንያት እየፈለጉ የምናደርጋቸው ስምምነቶች እድል እንዲሰጣቸው አድርገው የተረጎሙት አጀንዳቸው የነበረ ኦነግን ማጥፋት ላይ ነበር የተሰማሩት። መጨረሻ ላይ አሜሪካኖቹ ሁሉ ተሳትፈው ስምምነት ላይ ተደረሰ። ያ ስምምነትም ተጣሰ። ምን ነበር ስምምነቱ? ምን ነበር ስምምነቱ? ሰራዊት ካምፕ እንዲገባ፣ ምርጫ እንዲካሄድ፣ ሁለቱም ሰራዊት ብዛኛው የሚ ሰዎች የማይረዱት የኦነግ ሰራዊት ብቻ ካምፕ እንደገባ ነው። ስምምነቱ ግን ሁሉም ሰራዊት ካምፕ ካልገባ ምርጫ ማካሄድ አይቻልም። ዲሞክራሲያዊ ሆነ ምርጫ ማካሄድ የምንፈልግ ከሆነ ሁሉም ሰራዊት ከህብረተሰብ ወጥቶ ካምፕ መግባት አለበት። ድንበር ማን ይጠብቃል? ድንበርማ ድንበር ነው። ሰራዊት ያም ነው። ከከተማ እንዲወጡ ነው። ከከተማ እና ከህብረተሰብ ውስጥ ኦኬ። ከተማ ብቻ አይደለም፣ በየመንደሩም ነበሩ ያኔ። የድንበርማ በኋላ ነው የመጣው እንጂ ያን ጊዜ ህብረተሰብ ነበር ሰራዊት የሚቆጣጠረው እንጂ ስለ ድንበር ጉዳይ ሰራዊቱም ጉዳዩ አልነበረም። ፖለቲከኞቹም ጉዳያቸው አልነበረም። ስለዚህ ሁለቱም ኢህአዴግም የኦነግም ሰራዊት ነው ካምፕ እንዲገባ የተወሰነ። ካምፕ እንዲገባ የኛ ገባ፣ የነሱ አልገባ። ይሄን ታዛቢዎቹም ያውቃሉ። ሻቢያም እንደ ታዛቢ የመጡ ናቸው። አሜሪካኖችም ታዛቢዎችን መድበው ነበር። የኢህአዴግ ሰራዊት ካምፕ እንዳልገባ ግልጽ ነው። እናንተ አልገባን ብላችሁ እንግዲህ ለሸምጋዮቹ ስታመለክቱ ምን እንደሚሉት እነሱ? ምንም ዝም ብለው ነው ወይ ምናልባት ወስለው ስግፍ ይችላል። ተባባሪም ሳይሆኑ አይቀሩም የሚል ነው። በኋላ ይሄ የታጠቀ ኦሮሞ አደገኛ ሊሆን ይችላልና ቢወገድ ይሻላል የሚል አስተሳሰብ ላይ አሜሪካኖቹ ብቻ ሳይሆን የሻቢያ መሪዎችም የደረሱ ይመስለኛል በኋላ ሳስበው። ከዛ 84ቱ ምርጫ ማለት የአካባቢ ምርጫ ነው የመጣው። ሎካል ኤንድ ዲስትሪክት ኤሌክሽንስ ነበር የሚባለው ያኔ። በመንደርና በወረዳ ደረጃ የሚካሄድ ምርጫ እኮ ነው። ያን በሰራዊት ወሰዱት ሁሉንም እና ዲሞክራሲ ከዲሞክራሲ ወደ ዲሞክራሲ ከሚመራው መንገድ ያንን መንገድ የለቀቁት
ኢትዮጵያ የለቀቀችው ያን ጊዜ ነው። ከዚያ በኋላ የመጡት ምርጫዎች በሙሉ የባሰ የከፋ የከፋ መጣ እንጂ ምንም የተሻለ ነገር የለም። አሁን እንግዲህ መጨረሻው 100% የሀገሪቷን ምርጫዎች በሙሉ አሸነፉ። እንግዲህ ሰኔ ላይ ነበር ሰኔ 84 እንግዲህ አንድ አመት ያህል ሽግግሩ መንግስት ሄዷል። እሱ ላይ ሲደርስ እናንተ አልተሳተፋችሁም አይደል? ምርጫው ሊመጣ ሲል እኛ ከምርጫው ምርጫ ምንም ዋጋ የሌለው ምርጫ ውጤቱ የተወሰነ የታወቀ በቅድሚያ የታወቀ ምርጫ መሳተፍ ዋጋ የለው። እንዲያውም እንደ አይነት ምርጫ ከመካሄድ ሹም ሰዎችን ሾሞ መግዛት ይሻላል። ገበሬው ስራ ላይ ይዋል፣ መጥቶ ይመዘገባል፣ ሌላ ቀን መርቶ ምርጫ ያካሄዳል። ለምን ያስቸግሩታል? ውጤቱ የታወቀ ነው። ዛሬም ቢሆን አስፈልግ ምርጫ እንደዚህ ከሆነ ጁን ላይ የተካሄደ ምርጫ እኛ ሲቀርብ ሁኔታውን ስናይ ምንም ዋጋ የሌለው መሆኑን ስናቅ ከምርጫው ላይ እንደማንሳተፍ ግልጽ አደረግ። ስምምነቱ የሽግግሩ ስምምነት እንደፈረሰ ነው የወሰነው። በእኛ በኩል አልሳተፍም ስትሉ ከዛ በኋላ ምን ግፊት ነበር እንድትሳተፉ? ከማ ራሱ ከመንግስት ከመንግስት አልነበረም። እነሱም አይ ፎይታ ፎይ ነው ያሉት። አልመሳተፋችሁን ፈልገውታል? አዎ። ግን ከዛ በኋላ ግንኙነታችሁ ጤናማ አልነበረም። ስልጣን የመልቀቅ እንዲህ ነገር ነበር መሰለኝ። ሂደቱን ነበር እንዴት ነበር? ክቡራን ተመልካቾቻችን ከአቶ ሌንጮ ለታ የኦዴግ ሊቀመንበርና የኦነግ የቀድሞ ጸሐፊ ጋር ያደረግነው ከስከፊ ቃለ መልስ ክፍል አንድ በዚህ ተጠናቋል። ከስቀጣዩና የመጨረሻው ክፍል ሳምንት ይዘን እንመለሳለን።